ሰላም ተመልካቾቼ እንዴት ናችሁ? ዛሬ ምርጥ ፕሮግራም ይዤላችሁ ፕሮግራሙ የሚሆነው አርኳቸው የፈጠራ ስራዎች አሉ አብረን እናያቸው። እዚህ ጋር የሚያስፈልጉን ነገሮች ነው ኤግዞ ስኬሌተን የጀመርኩትን የፈጠራ ስራ አለ ስለሱ አብረን እናያለን። አሁን የደረስኩበት ደረጃ ምን ያህል እንደሰራውና አብረን እናያለን። በመጀመሪያ ኤግዞ ስኬሌተን ምንድነው? ኤግዞ ስኬሌተን ማታውቁ ከሆነ ኤግዞ ስኬሌተን ማለት አንዳንድ ሙቪዎች ላይ ካያችሁ ኦሪጅ ሙቪዎች ላይ ካያችሁ ለምሳሌ ኤላይሰም የሚባል ፊልም አለ እዛ ላይ ካያችሁ የራሱ ሰውነት አለው ከዛ ውጭ ደግሞ የሚገጠም ብረት ሲሆን የተከባበደ ዌት ለማንሳት እንደዛ የሚጠቅም እና ለሰውነቱ ሰፖርት እንደ ሰፖርት የሚያገለግል ይቀርታ ማቴሪያል ነው። እሱ ኤግዞ ስኬሌተን እንለዋለን። እና ለበተለይ አሁን ማርቨል ላይም ከሄደን አይረን ማን ሱት ብናየው ከአይረን ማን ሱት ውስጥ ያለው የሚለብሰው ሙሉ የሚለብሰው ከብረቱ ከሚለብሰው ብረት ቀይ ብረት በፊት ያለው ውስጥ ያለው ነገር ኤግዞ ስኬሌተን ይባላል። ከባድ ብረት እንዲያነሳ የሚያደርገው ነገር ኤግዞ ስኬሌተን ይባላል። ኤግዞ ስኬሌተን በአሁን ጊዜ የተለመደው በውጭ ሀገሮች በተለይ የተለመደ እየመጣ ነው። ለሰራተኞች ለኮንስትራክሽን ሰራተኞች ከባድ ዕቃ የሚሸከሙ ሰራተኞች ኤግዞ ስኬሌተን እንዲጠቀሙ የተደረገ ነው። ለወደፊት ኤግዞ ስኬሌተን በጣም ለብዙ ነገር ሊሆን ይችላል ተብሎ ይታሰባል። ለሚሊተሪ ፐርፐዝ ሊሆን ይችላል ተብሏል። ለተለያዩ ነገሮች ይጠቅማል የተባለ ነው። ኦኬ ስለዚህ ኤግዞ ስኬሌተን እስቲ ባጭሩ ምን እንደሚመስል ነገር እኔ በሰራሁት ዲያግራም ላሳያችሁ። ኦኬ ይሄን ይመስላል። ያው ወደፊት ይሄ ገና የመጀመሪያው ሐሳብ ነው። ቅርታ ይሄ የምታዩት እንግዲህ ወደፊት ኤግዞ ስኬሌተን ይሆናል ብናስባለን እና ይሄ ገና ብዙ ይቀረዋል። የኔን ሐሳብ ባጭሩ ላስረዳችሁ። ይሄ የምታዩት ያው ብረት ነው። ብረቱ እዚህ ጋር ሰፖርት ነው እና እንዴት ነው አሁን ክብደት የሚያነሳው ብትሉ ሜቢ እዚህ ጋር እና እዚህ ጋር የሚገባ ክብደት የሚያነሳ እንትን አለ። በኤሌክትሪክ የሚሰራም አለ በሃይድሮሊክ ሲስተም የሚሰራም እንደ ፓምፕ ነገር አለ። በፓምፕም ሊሆን ይችላል። ያ ደግሞ አኪቴተር የሚባል ነገር አለ። እሱ ይገጠማል። በዛ ጊዜ ቢያንስ ትንሿ አንድ አለ አኪቴተር አለች። ያ አኪቴተር ቢያንስ እስከ 20 ኪሎ ማንሳት አቅም አለው እና ከታውፋን ስለያዘኝ ነው እና ያ አኪቴተር እዚህ ጋር እንደምታዩት የዚህኛው ላይ የታችኛውና የላይኛው እዚህ ጋር ይገጠማል ማለት ነው። በዛን ጊዜ እና ደግሞ ከዛ በፊት ደግሞ ይሄ የምታዩት ይሄና ይሄ በጆይንት በስፕሪንግ ይገናኛል። እቺ የምታዩት እዚህ ጋር በስፕሪንግ ይገናኛል። እንደዛውም በታችኛው በዚህኛው በኩል ይሄኛው በስፕሪንግ ይገናኛል ማለት ነው። ከዛ በኋላ ያንቺ አኩቴተር ያልካችሁ ማቴሪያል እዚህ ጋር ትገጠምና እዚህ ጋርና እዚህ ጋር ከተገጠመች በኋላ እስከ 20 ኪሎ ታነሳለች ብያችኋለሁ። ያቺን ነገር ከተገጠመች በኋላ በአንድ 20 ኪሎ ማንሳት ትችላለች። ግን ደግሞ ችግሩ እሱ ጋር ብቻ አያቆምም። ሜቢ 20 ኪሎ እንደዚህ ማንሳት ልታነሱ ትችላላችሁ። ደግሞ ከዛ ደግሞ አከርካሪ የሚባል ነገር ጀርባቸው መሸከም የሚችለው አቅም አለ። 20 ኪሎ ሊያነሳ ይችላል። ይሄኛው እጅ እንደዚህ ሊያነሳ ይችላል። በማቴሪያሉ ድጋፍ የኛ ማፓወር አለ። የማቴሪያል ድጋፍ አለ 20 ኪሎ ሊያነሳ ይችላል። በዚህኛው ስናደርግበት 20 ኪሎ አጠቃላይ 40 ኪሎ ሊያነሳ ይችላል ሰውነታችን። ነገር ግን ደግሞ አከርካሪያችን ጀርባችን አይችልም 40 ኪሎ ሎድ መሸከም አይችልም። ጀርባችን ስፓይናላችን መሸከም ስለዚህ ዲስክ መንሸራተት የተለያዩ በሽታ ሊመጣብን ይችላል። ስለዚህ እሱን ደግሞ ሰፖርት ለማድረግ ግዴታ ምን ያስፈልጋል? ፉል ቦዲ ኤግዞ ስኬሌተን ነው የሚያስፈልጋል።
ለእጅ ከሰራ ግዴታ አከርካሪያችን ያስፈልጋል ኤቭሪ ፓርት ኦፍ የሰውነታችን ፓርት እንዳለ ኤግዞስኬሌተን ያስፈልጋል ማለት ነው ስለዚህ እጅ ከተሰራ ሜቢ እኔ አሁን የጀመርኩት በሐሳብ ደረጃ ነው ከተሰሩ ማቴሪያሉ በደንብ ነገር ስለማይገኝ ነው አሁን ይሄን ከሰራው ሜቢ በዚህ ጋር የሚመጣ እንደ ስፕሪንግ ነገር የሚታዩት ነው ብቻ ያለ የሚወርድ ነው ጀርባችንን አከርካሪያችንን ይዞ የሚወርድ ነገር ነው አከርካሪያችን ሰፖርት ያደርገው ወገባችን ድረስ ወገብ ጋር ሲደርስ ጠበቅ የሚል ነገር ዜን ወርታች ወርዶ እግራችንን እስከ እንደ ጫማ ስር የሚገባ ብረት ነገር ይገባል ሙሉ በእግራችን በጉልበታችን ስትሬት ወደ ላይ እየወጣ የሚሄድ ብረት ያስፈልገናል እሱም ፍሌክሲብል የሆነ ብረት ጆይንቱ ጋር ፍሌክሲብል መሆን አለበት አብዛኛው ሰውነታችን ጋር ፍሌክሲብል መሆን አለበት እንደዛ አድርገን ኤግዞስኬሌተን እንሰራለን ብለን እናስባለን እኔ አሁን የጀመርኩት ይሄንን ይመስላል አሁን ቀጣይ እጆችን ለመስራት ሀሳብ ይዘናል ይቅርታ ሌላ እጆችን ለመጨመር እያሰብን ነው እዚህ ጋር የምታያቸው ገና ጅምር ላይ ያሉ ናቸው የግራ እጅ ለመጨመር ይሳካል ብለን እንጠብቃለን ያ ማቴሪያል እስኪገኝ ድረስ አሁን ባለን ኦኬ ያው ሌጎ በዛ አይደለም እንዴት እንደሚሆን ላሳያችሁ ሜቢ ይሄን ሰው ነው ብለን እናስብ ኦኬ ያው ሌጎ አይደለም ምንም ጀስት ዲያግራሙ እንዴት ነው የሚመስል እናንተ ለማሳየት ነው ኦኬ ሰሉን እንታው ዝም ብለን ያው የሚያስቅ ነገር ነው እየሰራ ያለሁት ኦኬ ምናልባት ይሄ ሊሆን ይችላል ሰውየው አይደለ ዜን ያ ኤግዞስኬሌተን የሚመጣው ብረት ኦኬ ያ የሚመጣው ብረት እንዴት ነው የሚሆነው ላሳያችሁ በዚህ ስትሬት እንደዚህ ይመጣል ዜን ስትሬት እዚህ ጋር ነው የሚወርደው ዜን እዚህ ጋር የምትገባ ብረት አለች እቃውን ለመያዝ እንዲጠቅመን ነገር አለች ይሄ ወደ ላይ ይወጣል እዚህ አካባቢ ጋር ይሄ ለብቻው እጅ ውስጥ ነው የሚገባው እንደማለት ነው ከዛ እዚህ ጋር ጆይንት አለች ስፕሪንግ ጆይንት አለ ይወርዳል እዚህ ጋር ከዚህ የሚያገናኝ አኪዩቴታ የምትባለው መሳሪያ ትገባለች እዚህ ጋር ያው ፓምፕ ስምታርክ ሳብስ ያደርገው ጆይንቱ ጠፍ ዝርግት እንዲል ማለት ነው በዚህኛው በኩል አልሰላውም ያው ደሴም ነው የሚሆነው እንደማለት አሁንኛው ዲያግራም ከሳልኩት ይበቃል ዴን በጀርባችን አድርገን የምንወርደው ነገር አለ ይሄ ጀርባ ነው ብለን እናስብ በፊት ለፊት በኩል ያለው ይሄ አከርካሪ ነው ይሄ ብለን ብናስብ አከርካሪ ነው ብለን ብናስብ ኦኬ አከርካሪ ነው ብለን ብናስብ የሚመጣው ብረት የሚወርደው ከዚህ የሚመጣው ብረት ማጅራትን ሰፖርት ያደርጋል ዴን መሃል ላይ ስፕሪንግ አለው ይሄ ወርታች እንዳለ ስፕሪንግ ይኖራል ይሄ ስፕሪንግ ነገር ነው የሚሆነው ዴን መቶ እንደዚህ ሰፖርት የሚያደርጉት ብረቶች ትዊስት የሚያደርጉ ብረቶች ነው ይችላሉ በጣም ጠንካራ ብረቶች ይችላሉ እንደዚህ አከርካሪን ሰፖርት የሚያደርጉ ዴን አንደኛው ከዚህኛው እዚህ ጋር አከርካሪ ላይ ያለው ብረት ከጀርባ ጋር ከዚህኛው ጋር ወደ ላይ እንዲሚወጣ ነገር ይገናኛል ይሄኛውም እንደዚህ በዚህኛው የሚመጣው ከላኛው የሚመጣው ጋር እንዲገናኛል ዴን ወርታች ያለ ይወርዳል ማለት ነው ወገቡ ጋር ሲደርስ ወገቡ ጋር ያዝ የሚያደርግ ነገር አለው ምክንያቱም ያው ዋናው ወገባችን ሰውነታችን ዌይቱ እንዲሸከም ለማድረግ ስለሆነ ከአከርካሪያችን ጋር እንዲጠቀም እንደኛ ራሳችን አካል እንዲሆን ማለት ነው
እንደኛው እንደራሳችን አካል እንዲሆን ማለት ነው። then ወርታች ሲወርድ ደግሞ ይወርዳል። ከኔ የመጣው ብረት በዚህ በእግር በኩል ይወርዳል፣ በውስጥም በኩል እንደዚህ ይወርዳል። ጆይንት ጋር ሲደርስ እዚህ ጋር ስፕሪንግ ይኖራል። ብረት ፍሌክሲብል ተጣጣፊ ብረት ሊሆን ይችላል፣ በስክሩ የተገናኘ ብረት ሊሆን ይችላል። ወርታች ይወርዳል። then ወርታች ወርዶ የሰውየው እግር ቢሆን ይሄ ሰውየው እግር ብናስብ የሚመጣው እንትን ብረት ከዚህ ስር ነው የሚገባው ማለት ነው። then እዚህ ውስጥ የሰውየው እግር ከታች እንደ ጫማ ነው የሚሆነው። ትላልቅ ስፕሪንግ ወይ የሰውየውን ባላንሱን የሰውየውን ባላንስ ጠብቆ ባላንሱን ይጠብቅና ጀስት ዌይት አፕላይ ሲደረግ እንደ ሾክ አብዞርበር ይሆናል። እዚህ አካባቢ ጋር እግሩ ላይ እንደ ሾክ አብዞርበር የማታውቁ ሰዎች መኪና ላይ ከኋላ ኮፈን ሲከፈት አብሮ ከላይ እንደሚከፍተው የሚዘጋ እንደ ፓምፕ የሚመስል ነገር አለ። እሱ ሾክ አብዞርበር ይባላል። እንደሱ አይነት ነገር ይኖራል ብለን እናስባለን። then ጀርባው ላይ የሚረሳው አለ። ጀርባው ላይ ሾክ አብዞርበሮች ይኖራሉ። ዌይቱ ሲመጣ ያ ሾክ አብዞርበር እንደዚህ ነገር ነው የሚሆነው እና ዌይቱ ጨምሮ ወደ ውስጥ ስምጥ ይላል። ለቀቅ ሲያደርግ ወደ ላይ ከፍ የሚል ነገር ነው የሚሆነው። then እያለ ይሄዳል ወደፊት። ይሄኛው ፕሮጀክት ከተሳካልን አልፈን ከዛ ፉል ሜታል የማልበስ ስራ እንሰራለን። ሜታል የማልበስ ስራ ራሱ ይከብዳል። ስለዚህ አኪዩት ሁሉ መሸከም መጀመሪያ መቻል አለበት። then ሀሳባችን ወደፊት ያው አይረን ሙሉ ሱት ለመስራት ነው ሀሳቤ። ይሳካል ብለን እናስባለን። ያው አመሰግናለሁ። ይሄ ያሳየኋችሁ እስካሁን የነበረው የኔ ፈጠራ ሀሳብ ነው። እናንተም የራሳችሁ ሀሳብ ኮሜንት ላይ ሼር አድርጉኝ።